በመከታተል ላይ የምትገኙት እጅግ በጣም ተወዳጁ ፕሮግራማችንን እሁድን በኢቢኤስ ነው። በድጋሚ መልካም ባል እየተመኝላችሁ ወደ ቀጣዩ ዝግጅታችን እንሻገራለን። ስንሻገር የውሎ ፕሮግራማችን ነው የሚኖረን። ስለ ውሎ ውሎ ከስቱዲዮ ወጣ ብለው የሚዘጋጁ የተለያዩ ሰዎችን የቀን ውሎ በተለያየ መልኩ ሙያቸውም ቤታቸውም እንዴት ከሰዎች ጋርም ያላቸውን ግንኙነት የምንመለከትበት ነው። የውሎ ዝግጅታችን ይቀጥላል። ቆይታችሁ ከእሁድን በኢቢኤስ ጋር ይሁን። መልካም ጊዜ። እናት አባት ሐቅ ከጎረቤት ሐቅ በባለቤት በልጅ በወንድምም ሐቅ በመስጂድ በቁርአን በነብዩም ሐቅ የቂያማ ዕለት አይቀር መጠየቅ በስራ መኩራራት አያሰኝ ትልቅ የሂሳብ ዕለት እንዳንልዘግዘግ ወደ አላህ በማልቀስ ወንድም እንጠንቀቅ በዳዋ ለመልፋት ትጥቃችን እናጥብቅ በረህመት አግዘኒ ኢላሂ ያ ኻሊቅ ወላ ዓሊ ወሳቢ አጅማዒን እያከ ነዕቡድ ወእያከ ነስተዒን። ስሜ ሚፍታ ሁሴን ይባላል። ምኖረውም ገርጂ መብራት ኃይል አካባቢ ነው፣ ወጣት ማዕከል አካባቢ። ስራዬ ጥበቃ ነው። ጥበቃ ቴሌ ውስጥ ሳቢት ከሚባል አካባቢ 24 ሰዓት ሰርቼ 24 ሰዓት አርፋለሁ። በዚህ 24 ሰዓት ረፍት ጊዜ ውስጥ ግን በአካባቢ ባለው መስጂድ ነፃ አገልግሎት አራት ዓመት እስካሁን ድረስ አራት ዓመታችን ነው። ያለ ደሞዝ ነው የምንሰራው። ነገር ግን ዲኑን ወይም ሃይማኖቱን ለመደገፍ ከውስጥ ካለ መንፈሳዊ ስሜት በመነሳት ይህንን በማድረግ ላይ እንገኛለን። ሌሊት 11 ሰዓት ከቤት ወጣለሁ፣ ሰላቴን ሰግጄ ከዛም በኋላ ያው ሁለት አውቶቡስ እጠቀማለሁ ማለት ነው። ሁለት ትራንስፖርት፣ አንድ ከገርጂ መብራት ኃይል፣ አንድ ከመገናኛ 119። በዚህ መልኩ እያገለገልን እንገኛለን ማለት ነው። መስጂዱ የተመሰረተው አንድ ወንድም አለው። ወንድምየው ታሞ ሊሞት ትንሽ ሲቀረው የራሱን ቦታ ለመስጊድ ይሁንልኝ ብሎ ወስኖ ምንድነው ኑዛዜ ተናዞ ስለነበረና ያኛው ሞቷል። ይህ ተናዘዘ። በዛ በተናዘዘው መሰረት እኛ ደግሞ እየተገለገልንበት እንገኛለን ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አስቸጋሪ ጉዳይ ስራዬ ላይ በእውነቱ ይህን ያህል የተጋነነ ችግር የለብንም። ብዙ ጊዜ መብራት መቆራረጥና የውሃ ሁኔታዎች የሉም፣ ይቆረጣሉ። እዛ አካባቢ ውሃ ከርቀት ሰው ልከን አስመጥተ የምንጠቀመው ውሃ የለንም። ቧንቧውንም ቆርጠውት ከዚህ በፊት ቆርጠውት ሊሰሩት አልቻሉም። ይሄ ችግር ደጋግመን በጽሁፍም በቃልም አመልክተናል። ተስፋ እየጠበቀ እኔ የምኖረው ገርጂ መብራት ኃይል አካባቢ ወጣት ማዕከል አካባቢ በቦታው ላይ የሚገኙ ቋሚ እንትኖች እነዚህ ናቸው። እዛ በ1300 ብር ተከራይቼ እኖራለሁኝ። በተገኘው ትራንስፖርት ወይ ወደ መገናኛ ወይም ደግሞ ወደ ሳልትን ማርያም፣ ከዛ በኋላ ሌላውን ባስጠብቃለሁ ማለት ነው። ከዛ ወደ ስራ ቦታ ላይ ከገባም በኋላ ጓደኛዬን እቀይረዋለሁ፣ የስራ ልብስ ለብሳለሁኝ። ከዛም በኋላ ቀኑ ሙሉ መቼም ለብቻ ይደብራል፣ በጣም ይከብዳል። ስለዚህ ቁርአን አለ፣ የተለያዩ የሃይማኖት መጽሐፍቶች አሉ፣ እነሱን አነባለሁ። በተወሰነ ሰዓት ደግሞ የራሴ ግጥም ስሜት ስላለኝ አንዳንድ ነገሮችን ሞጫጭራለሁ። ኢትዮጵያ እንደምናውቀው በጣሊያንም ተወራለች፣ በሶማሊያም፣ በግብፅም፣ በብዙ ሀገር። ነገር ግን አባቶቻችን ደማቸውን አፍስሶ አጥንታቸውን ከስክሶ ያስረከቡልን ሀገሩን አውቆ እንዲወድና እንዳይፈራርስ መታገል መቻል አለበት በውስጡ። ስለዚህ ወጣቱ የሚፈለግ እንዲከተል ሀገሩን እንዲወድ ይችን ነገር የጻፍኳትና ልበላት። ኢትዮጵያችን ማናት? ርዕሱ ማናት? እስኪ በብዕራችን ጥቂት እንቃኛት ትላለች። የሰው ልጅ መገኛ፣ የነ ሉሲ እናት፣ የአኩሪ ቅርስና የታሪክ ባለቤት፣ ለዳር ድንበሯና ለህልውናዋ የአፍሪካ ተምሳሌት፣ በኦሎምፒክ ጎራም ስሟ የጎላላት፣ ብሔር ብሔረሰቦች በርከትከት ያሉባት፣ በልዩነት ውስጥ የምትኖር በአንድነት ውብና ድንቅ ባህሎች ሰርጾ የሚታይባት፣ ለቅሶና ሐዘኗ በባህላዊ ስርዓት የሰርግ ድግስ ወጎች ደምቀው የሚታዩባት፣ ከመቀመጫ ብድግ ኖር እዚህ ይቀመጡ፣ በሞቴ አፈሶን ይብሉ ይጠጡ እየተባሉ እንግዳና አዛውንቱ የሚከበሩባት፣ እስላም ክርስቲያኑ የሚቻቻሉባት የሚዋደዱባት እኮ ማናት ቢባል ማንም የማይስታት ደማቋ ሰገነት ውቢት ኢትዮጵያ ናት።
ከዚህ በፊት መንፈሳዊ ህይወታችን በተመለከተ ያው ወጣትነቱም ስለነበረ ያን ያህል አልነበርኩኝም። በእድሜ እየጨመርኩ በሚሄድበት ጊዜ የዲኑ ፍቅርና መሐባ ወደ ውስጥ እየጠለቀ ሲመጣ ለራሴም አነባለሁ፣ እንደገናም ደግሞ ለሌሎች ወንድሞቼም ሰበብ ለመሆን ያቅሜ ነው ያህል እታገላለሁ ማለት። ቀደም ሲል ወደዚህ እንትን ከማለት በፊት በኤርትራ ክፍለ ሀገርና እንደገናም ቀደም ሲል ደግሞ በሶማሊያ ውጊያ ላይ ነበርኩኝ። መጨረሻ ላይ ስደት ሱዳን ለስድስት ወር በአሊጊደር 13-14 በሚባሉ ቦታዎች ከጓደኞች ጋር አብረን አልፈን ሱዳን ቆይተን የሱዳን መንግስት፣ የተባበሩት መንግስታት ድርጅት፣ የኢትዮጵያ መንግስት ይህ አዲሱ ማለት ነው፣ በእነሱ በቀን የአራት አውሮፕላን ዝግጅት ተደርጎ በአውሮፕላን ወደ አዲስ አበባ አመጡን። ከስደት በኋላ ወደ ሃይማኖቴ ጠቅለል ብዬ ገባ። ቤተሰቦችን ካገኙ በኋላ ወደ ፈጣሪ ከመመለስ የበለጠ ምንም ነገር የለም። ሊረዳኝ የቻለው እዛም ስደት ላይ በውሃ ጥም ስናልቅ፣ በምግብ እጦት፣ በተለያዩ ችግሮች፣ ሙቀት ቁጭ ተብሎ ላብ በላብ የሚያደርግ ቦታ ነው። ፍልስጤሞች ድሮ ይሰለጥኑበታል የተባለ ዱርዴብ የሚባል ቦታ እና እጅግ ከፍተኛ መከራና ስቃይ ያለበት ነው። ግን ወደ ሀገራችን በምንገባበት ጊዜ የወንዶ ገነት ያለው ወንዝ ነበር የሚታየኝ ያደግኩበት ስለሆነ እና ተመስገን ብለን ወደ ፈጣሪያችን የዞርንበት አጋጣሚ ስለሆነ በዚህ አምላኬን አመሰግናለሁ ማለት ነው። በመስጂዳችን ውስጥ እንግዲህ ሰዎች የሉ ሳይኖሩ ሲቀሩ አዛኑንም የራሴ እላለሁ። ከዛም ገባና ሰላቱን አሰግዳለሁ። እንደገና ደግሞ ከኢሻ ሰላት በኋላ ሰላት ሰግደን ከበቀም በኋላ ማለት ነው የተዓሊም የሚባል ፕሮግራም አለ፣ እውቀት መመላለስ። ስለዚህ መጽሐፉም ሁሉም ነገር እዛ ስላለ ችግር የለም። በዛ ፕሮግራም እኔ ባለው ቀን ሌላ ሰው ያን ፕሮግራም አይይዝም፣ በዛ ፕሮግራም እንረዳዳለን። ይሄ ሁሉ ሊላሂ ተዓላ ነው፣ አላህ ይወድልኛል ብለን የምንሰራው ስራ ነው። ለወንድሞች ጠቅመት ተጠቅሞ መጠቀምን በሚለው ይህን አይነት አገልግሎት ነው የምንሰጠው ማለት ነው። ግጥም በውስጥ ያለውን ነገር ነው፣ ከውስጥ ያለውን ነገር ወደ ወረቀት ማስፈር ነው። በአማርኛ በእንግሊዝኛ ያ ለህብረተሰቡ ስታቀርበው ይጠቅማል፣ አንዳንዴ ይጠቅማል። ስለዚህ ከዚህ በፊት ኮርስ ላይ ያለውኝ መጥተው ርዕሰ ብሔሩ መጥተው አዳምጠውት አሁን ቅድም ያልኳትን ሽልማት ያ ማለት ለብሩም አይደለም፣ ነገር ግን ስሜት የሚሰጥ የነበረ መልእክት አዘል ነገር ስለነበረ ነው። እና በዚህ አጋጣሚ አሁን በአብዛኛው ሃይማኖታዊ መንዙማ ላይ በተመለከተ ነው። በአብዛኛው ከወቅቱ ሁኔታ ጋር የሚሄዱ መንዙማዎች አሉ። እንደውም አሁን የሚወጣ መንዙማ በዚህ አረፋ 10 መንዙማዎች የተቀረጸ አለ። ቀጥታ ተባስቶ መበተን ብቻ ነው ያለው። አላሁመ ሶሊ አላ ሙሐመድን ወአላ አሊሂ ወሷቢ አጅማዒን ኢያከ ነዕቡዱ ወኢያከ ነስተዒን። ከስጦታ ሁሉ በላጩ ኢማን ነው፣ ከእውቀት ሁሉ በላጭ አላህ ማወቅ ነው፣ ከመንገዱ በላጭ ሙሐመዱ ነው፣ ካወቁት በኋላ እርሱን መገዛት ነው። ወአላ አሊሂ ወሷቢ አጅማዒን ኢያከ ነዕቡዱ ወኢያከ ነስተዒን። በመሰረቱ በአሁን ሰዓት ከኢትዮጵያም ብዙ ኢትዮጵያውያኖች ሀጃጅ ላይ ናቸው፣ ሀጅ እያደረጉ ነው ያሉበት። ያዛ የሚከበረው በዓል በመላ ዓለም የሚከበረው በጠቅላላ የእስማኤልና የአብርሃም ወይም የኢብራሂም እና የሐጀራ እናት የእስማኤል እናት በእነሱ ውስጥ ያጠነጠነ ነገር ነው። እዛ በአብዛኛው የሚገኘው በእነሱ ዙሪያ ያጠነጠነና አምላክ የአብርሃምን የእስማኤልን ስራ እንድንሰራ ከእስልምና መሰረቶች ውስጥ አንዱ ሐጃጅ ነው፣ ሐጅ ማድረግ ነው። አቅም ያለው ገንዘብ ያለው ቤቱ ሳይራብ ጎረቤቱ ሳይራብ ሁሉንም አይቶ ፈትሾ አቅሙ ከፈቀደለት ችሎታ ካለው ከወንጀሎች ንጹህ ሆኖ ያን ቦታ ዘይሮ እንዲመለስ ያላ ቤት። ይህንን የሰሩት እስማኤልና አብርሃም ናቸው፣ ቤቱ ያንን ቤት የሰሩት። አንድን ፈጣሪ በብቸኝነት የምናመልክበትን ቦታ ሰርተናል የሰሩት የዛሬ ስንት ሺህ ዓመት በፊት ነው። ይሄ ነገር ቀጥሏል። በዓለም ላይ ከሁለት እስከ አራት ሚሊዮን የሚገመት ህዝብ እዛ ቦታ ላይ የሚያደርገው ይሄዳል፣ ጸሎት ነው የሚያደርገው፣ ይዘክራል፣ ቁርአን ይቀራል፣ ሰደቃ ያደርጋል። እነዚህ ከሰራቸው እኛም በሀገራችን ያልተመቻቸን መሄድ ያልቻልን ሰዎች ከዛ የተመጣጠኑ ኢባዳዎች አሉ። ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ አላሁ አክበር ሀጅን ይመጥናል። ይህንን ቁጭ ብሎ በተፈኩር በተመስጦ
ፈጣሪውን ያስታወሰና እየዘከረ ይሄ ሰማይና መሬትን የፈጠረ ዝናብን የፈጠረ ውሃን የፈጠረ የሚያበላ የሚያጠጣ የሚፈጥር የሚገድል አምላካችንን ለጣዖት አምልኮ ሳናሳልፍ ቀጥታ አንድ ፈጣሪ ብቻ ብለን የምናመልክበት ይሄ የአረፋ የሚታረደውም እርድ ደግሞ ለሶስት ተከፍሎ አንድ ለቤተሰብ፣ አንድ ለጎረቤት፣ አንድ ደግሞ ለምስኪኖች። የተራቡ ወንድሞቻችን በየቦታው ስንት አሉ እኛ እና የምና ነው ለእነሱ እንድናካውል ትእዛዙ ያዘናል ማለት ነው። አረፋው ደስታው ለሁሉም ይሆናል። ሰላት ሊሰገድ ከመካሄዱ በፊት የሚበላ ነገር የለም፣ የሚቀመስም ነገር የለም። ያን ጨርሶ ሲመለስ ያቺ ኡድሁያ የምትባለዋ ትታረድና አሁን ባልኩት መልኩ ምስኪኖችን ማብላት እንደ ከዛም ቤተሰብ መጠየቅ፣ ዘመድ ካለ ዘመድ መጠየቅ፣ ጎረቤትን መጠየቅ፣ ወንድማማቾቻችን መጠየቅ፣ እንደዚህ ነው። በደስታ ነው የሚያልፍ። እንግዲህ በአጭሩ የኔ ውሎ ይሄን ይመስላል። ሙስሊም ወንድሞቻችን፣ እናቶቻችን፣ እህቶቻችን በሙሉ ለዚህ በዓል እንኳን አደረሳችሁ፣ በሰላም አደረሳችሁ እላለሁ።